ጤና ይስጥልኝ በተልሂም ላቀባላለሁኝ እንተም የስነም ግማማ ከራገልግሎት የስነም ግባለበ ዛሬ ብዙዎቻችን ስለሚገጥመን የቫይታሚን ዲ ዲፊሸንሲ እናወራለን ብዙዎቻችን የቫይታሚን ዲ እጥረት ይኖርብናል ይህም የሆነበት ምክንያት ከአመጋገባችን እንዲሁም ደግሞ ከፀሐይ ብርሃን ጋር በተገናኘ የምናመርትበት መጠን በጣም ዝቅተኛ በመሆኑ ነው ነገር ግን የቫይታሚን ዲ ንጥረ ነገር በዋነኝነት የካልሲየም እንዲሁም የፖታሲየም ንጥረ ነገሮችን ሰውነታችን ውስጥ በአግባቡ እንዲመረት እንዲሁም እንዲወገድ ከሚያደርጉ ዋነኛ ግብአቶች ውስጥ ይመደባል። የቫይታሚን ዲ እጥረት በሰውነታችን ውስጥ መኖሩ ፀጉር መነቃቀል ከእንቅልፋችን ስንነሳ በጣም ደክሞን መነሳት ላልተጠበቀ የሆድ ህመም ለምሳሌ ማስቀመጥ የመሳሰሉት ችግሮች መጋለጥ እንዲሁም ደግሞ የካልሲየም በጣም ሰውነታችን ውስጥ ዶሚኔት ወይም ደግሞ በብዛት ከመገኘት የተነሳ ከካልሲየም ጋር በተገናኘ ለሚከሰት የኩላሊት ጠጠር ያጋለጣናል ማለት ነው። ስለዚህ በምን መልኩ ማስተካከል እንችላለን የሚለው ሐሳብ እንምጣ። ሁለት መንገዶች አሉ። አንደኛው ለ10 ደቂቃ ወይም ደግሞ ከ10 እስከ 15 ደቂቃ የፀሐይ ብርሃን የጧት የፀሐይ ብርሃን በማግኘት ሰውነታችንን ለፀሐይ መማጋለጥ የቫይታሚን ዲ እጥረት ያለብን ሰዎች የተወሰነ መንገድ ኢምፕሩቭ ማድረግ እንችላለን። ከዛው እጪ ግን የቫይታሚን ዲ ንጥረ ነገር ሰፕሊመንቱ የሚሸጣለ እሱ ከባለሙያ ጋር በመመካከር መጠቀም ይኖርባቸዋል። እነዚህን ሁለት ነገሮች ካደረጋችሁ በኋላ የአመጋገብ ሂደታችሁን ብታስተካክሉ የነዚህ ንጥረ ነገሮች እጥረት እንዳይኖር በሰውነታችሁ ውስጥ እንዳይከሰት በደንብ ማገዝ ትችላላችሁ ማለት ነው። ይህንንና መሰል ከስነ ምግብ ጋር የተገናኙ ጥያቄዎች እንዲሁም ደግሞ መልእክቶች ካላችሁ ለሄም የስነ ምግብ ማማከር አገልግሎት ብላችሁ ቦራብ ኪድስ ሞል 2ኛ ፎቅ 113 ብትመጡ በደስታ እናስተናግዳችኋለን።